ሰላም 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 ወዲ አሌክሳ ፕሮቤት ሰዎች እንደናችሁ እንደከረማችሁ እንደምን አላችሁ እንዴት ሰነበታችሁ ሁላችሁም በያላችሁ በሰላማችሁ ብዝት ይበልልኝ ያልኩኝ እኔ እጅግ በጣም በጣም ደህና ነኝ እግዚአብሔር ይመስገን ክብሩ ይስፋ ለፈጣሪ ዛሬ እንግዲህ ለየት ያለ ቪዲዮ ይዤ መጥቻለሁ አክቹአሊ እንግዲህ ከአካባቢያችሁ ርቃችሁ ለምትኖሩ አካባቢ ከቤታችሁ ወጣችሁ ረጅም ጊዜ ለቆያችሁ ወይም ደግሞ እንዲሁም በቅርብ ጊዜ ወደ ሰፈራችሁ ጎራ ያላላችሁ ሰዎች በቪዲዮ ሰፈራችሁን እንድታዩ ለማድረግ የአዳማ ከተማን ከመብራት ኃይል ጀምሮ ያለውን አካባቢ ያሳያችኋለሁ በርግጠኝነት ሰፈራችሁን እንደምታዩት ከተማችሁን እንደምታዩት ገምታለሁ በጣም እጅግ በጣም ደስ የምትል ከተማ አዳማ በጣም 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 ደስ ብላ የምታምር ከተማ ናት እንግዲህ ሁላችሁም እንደምታውቁት ዛሬ እንግዲህ ያው ጉዟችንን ጀምረናል በጉዟችን መሃል ላይ የምታዩት ነገር ካለ የሰፈራችሁ ያደጋችሁበት ወጣችሁ ሻይ ቡና ስትሉበት የነበረ ካፌ እንዲሁም ሆቴል ወክ ያደረጋችሁበት መንገድ አካባቢ ጓደኞቻችሁ ሰፈር የምታዩትን ነገር ኮሜንት ላይ ልታስቀምጡልኝ ትችላላችሁ ለዛሬ ይሄንን ቪዲዮ አሳያችሁና በሚቀጥለው ደግሞ ሌሎች አካባቢዎችን አሳያችኋለሁ እስኪ ቪዲዮን እንግዲህ እየነዳ ነው ያው እንደምታውቁት መንገዱ ጠባብ ነው እንደዚህ እንደ ሌሎች ሀገሮች አይደለም ያው በጣም ቢሆንም ግን በጣም ደስ የሚል ነገር ነው የሚታየው የሹፌሮቹ በጣም ጎበዞች ናቸው በነገራችን ላይ ሹፌሮቹ በጣም በጣም የሚገርሙ ሹፌሮች ናቸው ኢትዮጵያ ውስጥ የሚሾፍሩ ሹፌሮች እኔ በጣም ነው ያስደንቁኝና ከሰው ጋር ነው የተጋፉ የሚነዱት ሰውም ያው እንደ ሌላ ወይም እንደ ውጭው ዓለም መሻገር ያጠብቁ አይደለም የሚሻገረው አብሮ ነው ከተሽከርካሪዎች ጋር የሚሻገረው ተሽከርካሪዎችን እየቆመ ያሳለፈ ማለት ነው ግን በጣም በጣም አዳማ እንግዲህ በቅርብ ሄዳችሁ ለማታውቁ ሰዎች እንግዲህ አዳማ በጣም ያደገ ካሉ ከተሞች አንዷ ናት የአዳማ ልጆች የሆናችሁ ታቋታላችሁ አዳማ በፊት ምን እንደምትመስል አሁን ደግሞ ምን እንደምትመስል እንግዲህ በደንብ አርጋችሁ እዩ ተመልከቱ ህዝቡ ምን ያህል መንገድ ዳር ለትራንስፖርት እንዴት እንደሚቆም አቤት ባጃጅ ብዙ ባጃጅ አለ በጣም ብዙ ባጃጅ አለ ግን የዛኑ ያህል ደግሞ ሰው በእግሩ እንቀሳቀሳል በጣም የሚገርመው እጅግ በጣም ደስ ነው የሚለው በእግራችሁ ስትንቀሳቀሱና እንግዲህ በእርግጠኝነት ካስካሁን ከሄድንባቸው አካባቢዎች የተወሰናችሁ ሰዎች ሰፈራችሁን አይታችኋል ብዬ አስባለሁ አሁን ወደ ፖስታ ቤት አካባቢ ነው ከመብራት ኃይል ጀምረን ነው ወደዚህ መጣ ነው ወደ ፖስታ ቤት አለ ፖስታ ቤት እያለፍን ነው አሁን ወደ ወደዛ ነው ይሄድ ያለው እጅግ በጣም ደስ ይላል ብቻ አዳማ በጣም በጣም ደስ የሚል ከተማ ነው በጣም ድሮ ትንሽ አቧራ ያስቸግራል ይባል ነበር አሁን ግን እሱ በኮብልስቶን ተሰርቶ ኮብልስቶኑ አቧራውን አጠፍቶታል ሙቀቱም ያን ያህል አይደለም ክረምት ግን ያው አዳማ ክረምቱን በናዝሬት ብሎ እንደዘፈነው ልጅ ለክረምት አዳማ በጣም ምትመች ከተማ ናት በጣም በጣም ሰው በጣም ደስ የሚል ሰው ነው የሚኖርባት አዳማ ላይ በጣም ከሰዎች ጋር በቀላሉ የሚግባቡ ሰዎች ናቸው እስኪ እንመልከተው ቪዲዮውን Thank you.
እንደምትመለከቱት እንግዲህ አሁን እኛ በመንሄድበት ሰዓት ላይ ብዙም ያን ያህል ትራፊክ የለም። ብዙ ትራፊክ ማለት ያው ኢትዮጵያ የመንገድ መጨናነቅ ወይም ደግሞ የመኪኖች መብዛት የለም። አሁን ሰዓቱ ጥሩ ሰዓት ስለሆነ ነው እንጂ ጧት ላይ ጧትና ማታ ላይ በደም የመጨናነቅ ነገር ይታያል። እሱ ያለበትም አለ እሱንም ቀጥይ አሳያችኋለሁ። አሁን ግን ምንም ትራፊክ በደንብ የለም። በደንብ ነው የሚነዳው። መንገዱ እንደምታዩት ነፃ ነው። እንቀጥል እስኪ። አያችሁት እንዴት እንደሚያምር? በጣም እኮ ነው የመሬት አቀማመጡ የሚያምረው። በጣም እኔ በጣም ተመችቶኛል ውደት ለመናገር። በጣም በቃ ግሪን ነው፣ በጣም ነው የሚያምረው። እስኪ እንቀጥል። ማዶ ላይ የምታዋቸው ባጃጆች በሙሉ የሚገርማችሁ ነገር ጋዝ ለመቅዳት የተሰለፉ ናቸው። ቤንዚን ለመቅዳት ማለት ነው። እና በጣም ረጅም ሰልፍ ነው። በጠዋት ተነስተው ነው ቦታ የሚይዙት እንትኑን ለማግኘት ማለት ነው፣ ጋዙን ቀርቶ ለመዋል። በጣም የታዘብኩት ነገር ጋዝ ቀርተው ለመመለስ አትሊስት ግማሽ ቀን ወይም ከዛ በላይ በጣም በጠዋት ወጥተው ማለት ነው። እና የዛ አይነት ችግር አለ። አሁን እዚህ ጋር ትንሽ ትራፊክ እንደምታዩት ይታያል። በጣም በጣም ደስ የሚል አካባቢ፣ ደስ የሚል ከተማ። እንግዲህ ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ሌላ ቪዲዮ ይዤ እመጣለሁ። የሚቀጥለውን ፓርት 2 ይዤ እመጣለሁ። እስከዛው ድረስ ግን በዚህ ዘና በሉበት። የሚቀጥለው ጋር እንገናኛለን። መልካም ጊዜ ይሁንላችሁ።